ስሜ አደመ በላይ ይባላለሁኝ። የማና ውስጥ ጉሊት የእንስሳት ሀብት ልማት ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃቢ ጠናን ወረዳ በማና ውስጥ ጉሊት ቀበሌ በሸሽ ጎጥ። አሁን የምንሄደው በአርሶ አደር ጸጋዬ የከበደ ቤት የሰብል ተረፈ ምርትን በዩሪያ እንዴት አክሞ ለእንስሳቶች መመገብ እንደሚቻል መልካም ተሞክሮ ለማየት ነው። ሰላም አረፈዳቸው ወጸጋይ። እግዚአብሔር ይመስገን። ሰላም ነው? ሰላም ነው። እግዚአብሔር ይመስገን። ደህና ነህ? ሰላም ነው። ሰላም መጣ። እንደምን ነህ? አለን። ደህና ነህ? አለን። ሰላም ናችሁ? እግዚአብሔር ይመስገን። እንዴት ነው ከውቱ? ምኑ ሰላም ነው? ሰላም ነው። እንግዲህ እንደዚህ አስርን እየቀለብን ነው። የሰብል ተረፈ ምርቶችን ቀላቅለህ እየመገብካችሁ ነው? አዎ፣ ጽድም ከሳርም አድርጌ እየቀለሁ ነው ያለሁት። አቶ ጸጋዬ፣ አሁን እኔ ወደ አንተ አመጣጤ የሰብል ተረፈ ምርቶችን በዩሪያ እንዴት እንደሚታከም መልካም ተሞክሮ ታሳየን ዘንድ ነበር የመጣሁት። መልካም፣ እንኳን ደህና መጣህ። አዋ ጸጋዬ፣ ይህን ስራ ለመስራት ያነሳሳህ ነገር ምንድን ነው? አዎ፣ በርካታ የሆነ የተረፈ ምርት ሰብል አለኝ እና ይህንን አሁን በሚገባ ለከብቶች ለመመገብ በዩሪያ የታከመ መሆን አለበት የሚለውን ይጄ ከብቶችን በሚገባ እየመገቡ ይገኛሉ። እኔ አሁን ጭዱን አዘጋጅቼ በዩሪያ ለማከም አቀራርቢ ይገኛለሁ እና አሁን ና በተግባር ላሳይ። አቶ ጸጋዬ፣ የሰብል ተረፈ ምርትን በዩሪያ ለማከም የሚያስፈልጉ ቁሳቁሶች ልትነግረኝ ትችላለህ? አዎ፣ የሚያስፈልጉ ቁሳቁስ ነገሮች ጭድ፣ ዩሪያ፣ የውሃ መለኪያ ጆግ፣ የውሃ ዩሪያ መበጥበጫ ማሟሙያ ባልዲ ወይም ጥሽት፣ ማመሳሰያ ውሃው እናንተ የምናመሳሰልበት ሚዛን፣ ከዛ ላስቲክ እንትን መቢያም ላስቲክ ማለት ነው። በትንን ጭዱንና እንትኑን ውሃውን አርከፍክፈን የምንጠቀጥቅበት ላስቲክ፣ የውሃ ማቅረቢያ ጀርዲን፣ እነዚህን አቅርበናል። አሁን እነዚህን አዘጋጅተን በተግባር ሰርተን ማስቀመጥ ነው። እንዴት ነው አሁን አዋ ጸጋዬ ይሄንን ውህዱን እንትን ልትለው እያሰብክ? አዎ፣ ለመግለጽ እንደተፈለገው አንድ ኩንታል ጭድ በአራት ኪሎ ዩሪያ እና በ30 ጆግ ውሃ መዘጋጀት ይቻላል ነው። ግን እኔ ታሳቢ ያደረጉት ግን ለጊዜው በዚህ በትንሽቱ በአምስት ኪሎ ጭድ ነው። አምስት ኪሎ ያዘጋጀው ጭድ ይህ ነው። ደቀቅ አድርጌ ያው በእንትን ተከትክቷል በደንቡ ነው። ይህ አምስቱ ኪሎ ጭድ ነው። አሁን 0.2 እንትን ግራም ያልነው ዩሪያ በኮርኪ ስንለካው 50 ኮርኪ ስለሚሆን 50ውን ኮርኪ አሁን እዚህ ጋር ልንቆጥረን 2 3 በማለት 4 እያልን 50 እንቆጥራለን። 5 49 50 ያሁን አንድ ጆግ ተኩል ውሃ ያስፈልገዋል። አዎ፣ ለዚህ ለአምስት ኪሎ ጭድ እና ለዚህ ለዩሪያው የሚያስፈልገው ውሃ አንድ ጆግ ተኩል ማለትም 1 ሊትር ተኩል ማለት ነው። ይሄን አሁን ልጨምርበታለሁ እዚህ ጋር። አሁን ይሄ ለዚህ የሚያስፈልገው አንድ ተኩል ነበር። አሁን ይሄው አንድ ጨምር ያለው ግማሽ ቀረዋል፣ ግማሽ ቀረዋል። ይሄ ማለት ግማሽ ማለት ነው። አሁን ውሃን እና ዩሪያን ጨምረናል። የማዋሃድ ስራ እየሰራን ነው። አዎ፣ ያው እንደምታዩት አሁን ይሄ ውሃው እና ዩሪያው በደንብ ተዋህዷል። አሁን ጭዱን በላስቲክ ላይ በማስቀመጥ ይሄን ውሃ አንስተን ማርከፍከፍ ነው። አዎ፣ ይሄ አሁን አዋህድናል። ውሃውን እና ዩሪያውን ጭዱን ማዘጋጅተናል። እና አሁን ይሄ መደረግ መረብረብ ያለበትና መታሸት ያለበት አንደኛ ጥላ ስር ላይ ነው መሆን ያለበት፣ ሁለተኛ በላስቲክ ላይ ነው፣ በሜዳ ላይ ሳይሆን በላስቲክ ላይ ነው። ይህንን ላስቲክ አሁን ወደ ጥላ ስር ላይ ላነጥፈው ነው። ይኸው ምንጣፉ ይኸውና፣ አሁን ይህንን ዘረጋና በሚገባ ዩሪያው እንዳይተን አሁን እዚህ ላይ ጥላው ላይ ያደረግንበት ምክንያቱ
ይራው ፀሐይ ሲነካው ይተናል በሚል ነው እና እንዳይተናል ብነው ተጣዛ ቦታ ላይ ምን ተጠቅቀ ያለብን ማዋሃድ ጨዱ ይሁንት አሁን ጨዱ እዚህ ጋር ይቀመጣል ጥላ ቦታ ነው ይሄው አዎ 5 ኪሎ ጥድ ይሄ ነው እንግዲህ ይሄ በደንብ ሆኖ የተከተከተ ነው ሶስት ሴንቲ እስከ አምስት ሴንቲ የሆነ የጭድ ክትክት ነው እና ይህን አሁን ውሃ ይርከፈክፋላ በዩሪያ የተገናኘ ውሃ እናርከፈክፋል አሁን ይህንን ለመረብረብ እንዲያመቸን በዚህ ወንፊት ባለው ጀርዲን እናደርግና ወስደን እናርከፈክፋል በእጃችን ስንለው ከአንዳንድ ላይ ቁጭ ስለሚልብን ስለዚህ ይህንን ጠልቀን እዚህ ጀርዲን ውስጥ እንጨምረዋለን አዎ ይሄናውን በጀርዲን ያረጉትን ዩራይት በጠበጠ ይሄንን አርከፈቀዋለሁኝ አሁን ይሄን እኩል ለማዳረስ በደንብ አሽዋለሁኝ በር ቢታሻ እንደዚህ ሆኖ በደንብ ማይታሽ ከሆነ አንደኛው ላይ ያገኛል አንደኛው ያገኝም ከታሽ በደንብ ግን ሙሉ በሙሉ ሁሉችም ያገኛሉ በሚል ነው በደንብ ምናሸው ማሸት አለብን ዩሪያ ሁሉ እንዲያገኝ ነው ካልታሸ ማግኘት አይችልም እኩል እንደዚህ በደንብ አርገን አሽተን ካላብላላ ነው እኩል ለ21 ቀኑ አይደርስም በሚገባ ደና ሆኖ ሊደርስ አይችልም በደንብ ማሸትና በደንብ ማብላላት ነው ከዚህ በኋላ ግን አሪፍ ሆኖ ከተዘጋጀ ግን ለ21 ቀን ላይ አሪፍ ሆኖ ይደርስ አሁን እቺ ትንሽ ቀሪ ወዳለች እቺ በደንብ ቀሪ እንዳይሆንብን አረብርበን በደንብ ደሞ እናሽዋለን ቀሪዋን እቺ ጨርሰናል አሁን ወደሚቀጥለው ስንመጣ አሁን በሚገባ መጠቅጠቅ ነው አየር እንዳይገባ አርጎ መጠቅጠቅ ነው እንደምታዩት ይሄ በላስቲክ የተለበደ ለእንት ነው የሩያ ማዳበሪያ ነው ቀረጢት ነው ይሄ ላስቲኩ ምንም ያልተቀደደ መሆን አለበት የተቀደደ ከሆነ አየር ከገባው ጭዱ ሊበላሽ ስለሚችል ስለዚህ በዚህ ነው አሁን መጠቅጠቅ ያለበት አዎ ያሁን በጅ እየተቀጠቅን አየር እንዳይገባው በደንብ አርገን እየተቀጠቅን በሚገባ እናስቀምጣለን ሊያረግ ከታ ጀምረን እንጠቀጥቃለ በጣም አሪፍ አርገን አዎ ይሄና ይሄው እንደምታውቁት እየተቀጠቁ ነው ጉልበት ሚያንስ ከሆነ በብዛት ከፈለግን ደግሞ እንዲህ አርገ መጠቀጥ እንችላለን እንዲህ ማለት እንችላለን ይሄን አሁን አየር መግባትና ለመግባቱን ጥሩ ነው መጠቅጠቁን ለማመሳከር በእጃችን እንደዚህ ተረግጠን ስንለቀው በድግ ሚል ከሆነ ውስጥ አየር ገብቶታል ማለት ይችላል ስለዚህ ይሄ መሆን የለበትም ይሄ ግን አሪፍ ነው እንደምንም አልሆነም ይሄው በደንብ ሆኖ የተጠቀጠቀ ከመሆኑ የተነሳ ነቅነቅ ማይልም ይሄው አሁን አጥቆ ማሰር ብቻ ነው የቀረን አዎ እኔ አዘጋጀሁት ለጊዜው 5 ኪሎ ነው ግን
እስከ 12 ኪሎ ክብደት እንትን ያለው ጭድ ወይም ተረፈ ምርት ወይም ገብስ ደፈጫ ማዘጋጀት ይቻላል በዚህ ቀረጥት። እኔ ግን 5 ኪሎ ነው ያዘጋጀሁት እና አሁን ይሄ አየር ባልገባ መልኩ በስነ ስርዓት ተጠቅጥቋል። ግን የላይኛው አየር ደግሞ ወደ ውስጥ እንዳይቀር ማሰር ያለብን ከታች ዝቅ ብለን ይዘን ከሳሩ አስጠግተን ከጭሩ ጠበቅ አድርገን የቀደም እያስወጣን መሆን አለበት። ካፉ ከያዝነው ግን አየር ወደ ውስጥ ሊመለስበት ስለሚችል የቀደም አየር እያስወጣን መሄድ አለብን። ከታች እየጠመዘዝን እንደዚህ መሄድ አለብን ማለት ነው። እንደዚህ ያደረግን አዎ መታሰር ያለበት እንደዚህ ሆኖ ነው። አስሬ ጨርሻለሁ። ማስቀመጥ መቻል ያለብኝ አሁን ድረፍቼ መሆን አለበት። እንደዚህ አድርጌ ነው ማኖር ያለብኝ አየር እንዳይገባው። በቃ በጥላ ቦታ በቀዝቃዛ ቦታ ላይ እንደዚህ አድርጌ ቁጭ አደርገዋለሁ። ይሄ በአንድ ቀኑ ጥሩ ቀለብ ሆኖ ጥሩ ሽታ ያለው ከብቶች አልበላው እንኳን ቢሉ አልመገበው ቢሉ እንኳን ከሌላ ተረፈ ምርት ጋራ በመቀላቀል ከብቶችን በማለማመድ መመገብ ይቻላል። ግን የኔ ከብቶች ግን በሚገባ ይመገቡታል። እሺ አሁን ይሄ መቀመጥ ያለበት ቤት ውስጥ በጥላው ስለሆነ ቀጥታ ወደ ቤት ነው ሞክር ያለ ይሄን አሁን አው ይሄኛው እና ይሄኛው በአንድ ላይ ተዘጋጁ። የካቲት አንድ ቀን የተዘጋጁ ሁለቱም አንድ ቀን የተዘጋጁ አሁን የካቲት አንድ ቀን ይወጣሉ። አዎ ይሄ አሁን እሰነበተው ያያለ ይሄን ደግሞ ዛሬ 5 ኪሎ የተዘጋጀው ነው። ይሄውን እስከ ዛሬ 21 ቀን ድረስ ይደርሳል። ይሄኛውን በልተው ጨርሶ ይመረስ ይችላል ማለት ነው። ከዚህም በኋላ ይሄን እንደዚህ አድርገን ካስቀመጥ በኋላ ድንጋይ በላዩ ላይ መጨመር ይችላል አየር እንዳይገባው። ተጸጋይ እንግዲህ የሰብል ተረፈ ምርት በዩሪያ እንዴት እንደሚታከም ከመጀመሪያው ጀምረህ እስከ አዘገጃጀቱ ድረስ ነግረናል። ግን ጥራቱን የተበቀ የታከመ የሰብል ተረፈ ምርት ነው እናረጋግጥባቸው መንገዶች ዶይ ተወሰኑ በትነግረኝ። አዎ እንግዲህ ተረፈ ምርቱን ያዘጋጀነው ለዛሬ 21 ቀን ይሄንን ተረፈ ምርት سنከፍተው ከዚህ ከታሸገበት ዩሪያ ተማዳበሪያ ውስጥ አንደኛ ጥሩ ሽታ ይኖራል ያልኩን ሽታ ይኖራል። ሁለተኛ ቢጫማ መልክ ነው ያለው። ስለዚህ ሻጋት አይፈጥርም ጥሩ ነገር እናገኝበታለን። ተዘጋይ እንግዲህ ይሄንን የሰብል ተረፈ ምርት አዘጋጅተው ለምን አይነት እንስሳት ነው እንደው ሊመግቡት ያሰው? ይሄንን ተረፈ ምርት መመገብ ያለብኝ ለወተት ከብቶችና ለድልብ ከብቶች ነው። ከዚህ በተረፈ ግን ለጋማ ከብቶች አይሰጥም። ለማያመነዙ ከብቶች እንደ ማይመገቡት ያው ስልጣናውን ወሰደናል። ከስድስት ወር በታች ያሉ ከብቶችም ደግሞ ሊመገቡት እንደማይችሉ ስልጣናውን ወሰደናል ተረተናል። ከዚህ ተረፈ ለደከመ ከብት ለከሳ ከብት እንደማይሰጥም ተረተናል። የከሳ ከብት በጥቅሉ አይሰጥም ማለት ሳይሆን በመጠኑ ሌላ ተረፈ ምርት ከሆዱን ከሞላ በኋላ ብንሰጠው ያምራል። ሌላ ነፍሰ ጡር ከብቶች እስከ 7 ወር ከሰባት ወር በላይ ከሆናቸው ሊመገቡት አይችሉም የሚለውን ስልጠና ወስደናል። ስለዚህ ይሄንን ተረፈ ምርት መስጠት ያለብን ለወተት ከብቶችና ለድል ከብቶች ነው የሚለውን ነው ይዘን ነው እናዘጋጀው። አዋጸጋዬ እንግዲህ የዩሪያ ወይም የሰብል ተረፈ ምርትን በዩሪያ እንዴት ማከም እንደሚቻል እስካመጋግቡ ነግረውኛል። በተግባርም ሰርተናል። ከዚህ ጋር ተያይዞ ለሌሎች አርሶ አደሮች ምን መልእክት ያስተላልፋሉ? አስተላልፉ ለሌሎች አርሶ አደሮች አንደኛ እኔን መሰል የሆነ ሳርመኑን ቢዘሩ ተርፈ ምርታቸውን ያላገባብ ዝም ብሎ በጎተራ ወይም ደግሞ በሆነ ዝም ብሎ አከማሽተው ያላገባብ ምንም የሌለው ውጤታማ ያልሆነ ተርፈ ምርት ለከብቶች ተመስጠት በዩሪያ አክመው እኔን መሰል እንዲመግቧቸው ከብቶቻቸውን ጥራት ያላቸው ከብቶች እንዲያረቡ ወይም የወተት ምርትን እንዲጨምሩ እንዲያደልቡ ውግዞቻቸውን እንዲያሳድጉ እኔ ባለኝ ተግባር የሰፈሪን ሰዎች ማመከርም እችላለሁ
በተግባر ማሳየት ይችላሉ? አዋሰገይ የሰብል ተረፈ ምርትን እንዴት በዩሪያ አክሞ መጠቀም እንደሚቻል ያሳየኝን መልካም ተሞክሮ እናመሰግናለን። እንግዲህ በል ደና ሰንበት እየመጣን እንፈቅዳለን። እሺ አደመኒም አመሰግናለሁኝ። ሰላሙን የሰብል ተረፈ ምርትን በዩሪያ እንዴት አክሞ መጠቀም እንደሚቻል በአርሶ አደር ጸጋዬ ከበደ ላይ መልካም ተሞክሮን አይተናል። በዚህም የተነሳ መልክት ማስተላለፍ የምፈልገው ማንኛውም አርሶ አደር ዝቅተኛ ንጥረ ነገር ይዘት ያላቸውን የሰብል ተረፈ ምርቶችን የንጥረ ነገር ይዘታቸውን በማሻሻል እንዲመግብ የሚል መልክት ማስተላለፍ እፈልጋለሁ።